سلام تينا يستلين اندامنا اللاتشو انقوان ودازي چانال بدانا متاتشو سمي ليو يبالال بازي چانال است بي يسامنتو بدناتي تدقفو اونا تينيا يام مغا غمرا جوچن انات انا مارا سبيوچن يجيك اربالاوين اراتشو انقو يو ባለፈው ሳምንት ስለ ተልባ የሰራሁት ቪዲዮ ብዙ እይታና ሰብስክራይበሮችን አግኝቼበታለሁ። ሰብስክራይብ ላደረጋችሁልኝ ሁሉ ትልቅ ምስጋናዬ ባላችሁበት ይድረሳችሁ። ላይክ በማድረግ ሰፖርት ያደረጋችሁኝ የድምጽ ጥራት ያገላለጸች ችግር ፐርፌክት ሳይሆን ለናገር የመጣውትን ኢንፎርሜሽን በሙሉ በቅንነትና በትዕግስት ለታደምጡኝ ወደዳችሁ ያያችሁ ሁሉ ትልቅ ደስታና ሞራል ፈጥራችሁብኛል በጣም ነው ማመሰግነው። ዛሬ የመጣሁት ባለፈው ሳምንት ስለ ተልባ ያቀረብኩትን መረጃ በተሻለ ሁኔታ ግልጽ ለማድረግና ከናንተ የተነሱ ጥያቄዎችን ለመመለስ ነው። ወደ ሐሳቤ ከመግባቴ በፊት ጥቂት ያሻሻልኩትን ነገር ልንገራችሁ። የመጀመሪያው ስለ ተልባ የተናገርኩትን መረጃ በበለጠ መረዳትና ማወቅ ለምትፈልጉ ሁሉ መረጃዎቹን ያገኙባቸውን ምንጮች በኮሜንት ሴክሽን ላይ ፒን አድርጌዋለሁ እንድታነቡት እንድትጠቀሙበት ጋብዛችኋለሁ። ሁለተኛ ደግሞ የድምጽ ቮሊዩም ከዚህ በፊት ቪዲዮ ማይክሮፎን ስላልተጠቀምኩ በደንብ አይሰማም ነበር። ለዚህኛው ደግሞ ማይክሮፎን ተጠቅሚያለሁ። አይ ሆፕ የዛሬው ቪዲዮ እንደሚሰማ እንዲሁም ደግሞ የማስረዳት የማብራራት ችሎታዬን በማሻሻል ቪዲዮዬን ለማየት መተጠቀሙበትንም ጊዜ እንዳይዋክንባችሁ ቪዲዮዬን በመራፍ በመራፍ አዘጋጅቻለሁ። የወደዳችሁትን ፓርት መርጣችሁ ማየት ትችላላችሁ። በመጀመሪያ ግልጽ ማድረግ የምፈልገው ሐሳብ ተልባ መርዝ እንዳልሆነ እንድትረዱልኝ ይፈልጋለሁ። ተልባ ምግብ ነው። ለዛውም በበፊት ቪዲዮ በመግቢያ ላይ እንደተናገርኩት ተአምረኛ የሆነ በውስጡ ብዙ ንጥረ ነገሮችን የሚይዝ ለብዙ የጤና እክሎች መፍትሄ የሆነ ድንቅ የሆነ ምግብ ነው። በነገራችን ላይ የትኛው ምግብ መርዝ አይደለም። ነገር ግን አንድ ነገር ከመጠን በላይ ስንጠቀመው ለተለያየ የጤና እክል ተጋላጭ ሊያደርገን ይችላል። ለቪዲዮ የሰጠሁት ርዕስ ምናልባት ሰዎችን ወደዚህ ሐሳብ መርቷቸው ሊሆን ይችላል። የተልባ መርዛማነት ከዛ ጥያቄ መልከት አድርጌ የተጠቀምኩት ርዕስ አንደኛ ምክንያቱ ጥያቄ መልከት በማድረጌ ሰዎች እንዲጠይቁ በማሰብ የተደረገ ነው። ሌላው ደግሞ የሰዎችን አቴንሽን በበጎ ሁኔታ ምክንያቱም የሚጠቅም ኢንፎርሜሽን ስለሆነ ለመሳብ ታስቦ የተደረገ ነው። አንዳንዶች የተጋነነ ርዕስ እንደሆነ የመከራችሁኛላችሁ በሚቀጥለው ቪዲዮ ላይ ርዕስ አሰጣጤን አስተካክላለሁ ማለት ነው። ሁለተኛው ግልጽ ማድረግ የምፈልገው ሐሳብ ስለ ተልባ ጥቅም የተናገርኩት ነው። ስለ ተልባ ጥቅሞች የዘረዘርኳቸው ጥቂቶች ናቸው። ይህንን ያደረኩበት ምክንያት ደግሞ በሌሎች የጤና ባለሙያዎች በሰፊው ስለ ተልባ ጠቀሜታ ስለተነገረ እኔ ደግሞ ይጎላል በያሰብኳቸውን መረጃዎች ነገር ግን ደግሞ ብዙዎች ማወቅ አለባቸው በያሰብኳቸውን መረጃዎች ለማሟላት የሰራሁት ቪዲዮ ነው። የተልባን ጥቅም እንደመንደርደሪያ ጥቂቶቹን የተጠቀስኩት ስለዚህ የተልባን ጠቀሜታ በሰፊው የምትፈልጉ የተለያዩ ዩቲዩበሮች የተለያዩ የጤና ባለሙያዎች ይሰሩ አሉ። እነሱን ማየት ይቻላል። ኮሜንት ላይ ደግሞ ከተጠቀሱት ሐሳብ ውስጥ ደግሞ ለድርቀት ጸጉርና ጥፍርን ለማሳደግ ለሌሎችም ይጠቅማል ተብሏል። ትክክል ነው። በሶስተኛ ደረጃ ግልጽ ማድረግ የምፈልገው ሐሳብ ደግሞ ስለመረጃው ስለሰጠሁት መረጃ እውነትነት ነው። ሁሉም መረጃ የሰበሰብኳቸው ከተለያዩ የጥናታዊ ጽሑፎች ናቸው። ጥናታዊ ጽሑፎቹ ከተለያየ ሀገር በተለያየ ሰዎች የተሰሩ ናቸው። ነገር ግን ይሄንን ምክሮች ደግሞ ወደኛ ሳመጣው የኛን ያበሳሰል ሁኔታ የተልባን ያዘጋጃጀት ሁኔታ ከግምት ውስጥ በማስገባት ነው። ለምሳሌ እኛ ሀገር ተልባን ከመፍጨታችን በፊት እንቆለዋለን። ይሄ ደግሞ ለሳናይድ ያለን ተጋላጭነታችንን ይቀንሰዋል። ነገር ግን ከተባለው መጠን በላይ መውሰድ አለብን ማለት አይደለም። ምክንያቱም
إنيا تلوان عندنا يمنا جنيو قد تاكار سواد دارونو منو ماينات يمجب ممزين يوست أي قبام كهدنغاي كافرغار تدوال قنو ميدرسن راسا تشلق منو من التقامو ليلو داقمو سنقو لو دامو عندنا تستاندار ديلو عندندو يو ሙያን ደየቤቱ ስለሚለይ አንዳንዱ ጋባ አድርጎ ይቆላዋል አንዳንዱ ደግሞ ጀስት ከላይ ብቻ አመስ አድርጎ ይጣቀማል ማለት ነው ስለዚህ ሁሉም አንድ አይነት ስላልሆኑ ይህ ሪኮመንዴሽን ይሄ ምክር ለኛም ይሰራል በያስባለው ውጪ ለሚኖሩ ደግሞ የተልባው ተፈሽቶ የሚመጣው በጥሬው ነው ይህ ሲሆን ግን ሌብሉ ላይ የሚገዙ ፓኬጁ ላይ ምን ያህል መጠቀም እንዳለባቸው እንዴት መጠቀም እንዳለባቸው እያንዳንዱን በግልጽ አስቀምጦ ይገኛል ማለት ነው ያስቀምጣሉ ማለት ነው ስለዚህ እነዚህን ሁሉ ከግምት ውስጥ በማስገባት ለኛ ይጣቀመናል ብዬ ያልኩትን ነው ይዤ መጣሁት ማለት ነው አራተኛው ደግሞ ግልጽ ማረግ ምፈልገው ሐሳብ ዶክተሮች ተልባ ውሰዱ ይላሉ የሚል ሐሳብ ነው በኮመንት ላይ ያየሁት እውነት ነው ተልባ ለብዙ ነገር ስለሚጠቅም እንደዚህ ተብሎ መመከሩ በጣም ተገቢ ነው በተለይ ደግሞ ማንኛውንም ምግብ አዘውትረን ወደ አመጋገባችን ለመጨመር ስናስብ ዶክተሮችን የሚከታተሉንን ብናማክራቸው በጣም ጥሩ ነው ከመዳኒት ጋር የሚጋጩ መሆን አለመሆናቸውን ማረጋገጥ በጣም አስፈላጊ ነው ይህንን ምክር ግን ስንቀበል ሙሉ ኢንፎርሜሽን ቢኖረን ጥሩ ነው ለምሳሌ ምግብን ቢሆን ምን ያህል ነው መውሰድ ያለብኝ ከመዳኒት በፊት ነው በኋላ ነው መውሰድ ያለብኝ መቼ መቼ ልውሰደው የሚለውን አብረን ብንጠይቅ በጣም ጥሩ ነው በዚህ ጊዜ ራሱ ዶክተሩም ደግሞ አስፈላጊ ሆኖ ካገኘው ለተጨማሪ ያመጋገብ ምክር ወደ ስነ ምግብ ባለሙያ ሊመራን ይችላል ማለት ነው በእኔ አስተሳሰብ ዶክተሮች ስለ መድኃኒት አወሳሰድ አስጠንቅቀው እንደሚመክሩት ሁሉ ጣዋቴንን ውሰዱ ማታሂንን ውሰዱ ምሳሌ እንደዚህ እንደሚሉት ሁሉ ስለ አመጋገብም የሚመለከታቸውን የጤና ባለሙያዎች ወይም ራሳቸው እንዲመክሩበት direction ወይ ማቅጣጫ ቢሰጡ ብዙ ህይወት እንታደጋለን በያስባለው ሌላው ደግሞ ኮመንት ሴክሽን ላይ የተጠየቁ ጥያቄዎች ነው መመለሰው ግልጽ መሆን አለባቸው ብዬ ስላሰብኩኝ ነው የመጀመሪያው ጥያቄ ምንድነው ተልባን እንዴት እናስቀምጣው የሚል ነው በጣም ጥሩ ጥያቄ ነው ተልባ እኛ ራሳችን ቆልተን የምንፈጭ ከሆነ ክዳን ባለው ቃ ጨለማ ቦታ ሼልፍ ማለቴ ነው ቡፌ ውስጥም ሊሆን ይችላል ማስቀመጥ ይቻላል ሁሌ ደግሞ ለመጠቀም ስናስብ ብናሸተውና ደና መሆኑን ለመብላት የሚሆን መሆኑን ብናረጋግጥ ጥሩ ነው በእኔ አስተሳሰብ እስከ 3 ቀን ብናቆየው ላለው ለ3 ቀን ብንጠቀመው ላለው ውጪ የሚኖሩ ደግሞ የተፈጨ ተልባ የሚገዙ ከሆነ ሌብሉ ላይ እንዴት ማስቀመጥ እንዳለባቸው ከከፈቱ በኋላ ለስንት ቀን ማቆየትና ማስቀመጥ እንዳለባቸው እዛ ላይ በግልጽ ስለሚያስቀምጥ እሱን ማንበብና እንደተጻፈው ማስቀመጥ ቢሆን ጥሩ ነው ላለው ሌላው ጥያቄ ደግሞ ተልባን ቆልተን አመሰን ነው ምንጠቀመው ችግር አለ ወይ የሚል ነው ችግር የለውም በጣም ጥሩ ነው እናቶቻችንም እንዳስተማሩን እሳት አስነክተን መጠቀም በጣም ጥሩ ነው ምክንያቱም በተወሰነ መልኩ ሙሉ ለሙሉ ባይሆንም ሳናይድ የተባለው መርዝ ይቀንሰዋል በተወሰነ መልኩ ያልኩበት ምክንያት ደግሞ ሁላችንም የተለያየ አይነት አበሳሰል ስላለን እንዲ ነው ተብሎ ለመናገር አያስደፍርም ነገር ግን ጥቅም አለው ስለዚህ እንደዛ ብንጠቀም ጥሩ ነው በዚሁ አጋጣሚ ግን ተልባን እሳት ላይ ስናደርግ በጣም እሳት ከገባው የተለያየ ንጥረ ነገሮችን ስለሚያጣ በተቻለን መጠን እንዳያርብን ወይም በደንብ እንዳይገባው መጠንቀቅ አለብን ሙቅ ባለ መጥበሻ ከ3 እስከ 5 ደቂቃ መቁላት እንችላለን ማለት ነው ሌላው ጥያቄ ደግሞ ተልባ ለልጅ ይሰጣል ወይ የሚል ነው አዋቂዎች የተፈጨን ጥሬ ተልባ ወይም የተፈጨን ተልባ
كهولت يشرب مانكا يبلت أباي وسدوت رونو لهز أنات دجمو بتلاقي كام مستعمل بتعش لهونو من بانسات أشوت رونو كام مست بعمل بلايدا مولهونو تنش بشاي مانكا بنسات أشوا رونو أسفل لقي كهونا مالت نيتا فج تلبان مالتينا نجرجن دجمو بدابو وست أندلاي أبسلو بكيك بمافين بوريج أشولاي مج أمر بزو أدقايلو تلباسن سات أشودا مو ماستاوسي اللبن أبرن بزو ها مست أتلبن مالتنا مرساتي اللبن الناتو تشين يراس أشوي هونا أوك أتلا إن ده هنو جزي يتزعف باي هون مالتشو الناسو بميمة تشو تجرم بدرس باتشو مفتيه من إن ده هنا ياوك ألو بجزيو بزو ماينت مو يالتشو إن يا مولو لا مولو كان الناسو عندن دمیار قاچون نگاروش سلال تردن. آهن گیزه و بامی فکر دلند تکنولوژیچ راست چنین مت ابگ تنک اگه مدرگ ینور بنال بیا سوالو نسلک ایدالوم یال کسای هن مولو مکنیات چون سلام من ناوگ یونم نگار بیدرس بنیانن مفتات سلام منچن اینجا بند زینت ملکو راست چنین بمان بابنا بماوك كبيتسا واجن تنلق عاكي النادر كني عالكود يا متات عبا سيت نفسه تور سيتم بمات عنو بتوستد عرونو بزيو هاقات عمي هني عالتاق اسكواتشو متش امر اللباتشو يمتلو هاسساووج كومنت لاي اساووكون بات عمنو ما مساقنو سلتا كتات تلاشوين باي